بسم آب وولد ومنفس قدوس أهدو أملاك آمين بكريستوس كريستيان بولد ولود بمنفس قدوس منفسيان يتبالاتشيو يا كريستوس بيتسابوش يا ناتاتشين يا قدست دنجل مريم يا سرات بكرات لجوج ولاتشوهم بيالاتشوه بيت بوددن بافكرن بجيتاتشين بمدانيتاتشين بيسوس كريستوس فتصوم سلامتا سلام للاتشوه دالو كدمياتشين يهنن كان ساعات دقيقة باركو قدسو اغزيابير لذي لتكدسك أنا درسونا لنا لكدس تسلاسي كبر مسكانا يقباو عطل يمنا ناتو ناتاتشين ولاري تاملاك مبزوان لسما تراروا كبر مسكانا يدرساتهم انكوان لكدس كيركوسنا لناتاتشين لكدس يلوتا متاسبيا كبر بعال بسلامنا بتينا هلاتشينم بيالنبت تبقو أدرسن أدرساتشو أن ذكر تكتا تايوش بيتسب ولاتشوهنم بمكبعولاي فتصوم بهنو بكريستوس سلامتا عندك عرب كلاتشو إهنن قدل درسانات سنكسار يمتسمو بدقامين داترسو هلقزيم عن دبرچوكوها بمازدقات جيت إهنن قدل آمناتشو سألياتشو سمتاتشو بس أمونا بتتأتوت كازاتشو دوي تفوسالاتشو بتتمكوت كازاتشو كأغان انتسرات تفتالاتشو اندازيوم ببيتاتشو يتلاقي منفس بيلاك ويم تلكم كهونا كالم متفتشو بيت متابارو بيت يمتتأبكو بيت سلهونا هولاتشو ميهن اندتالرغو ده قدوسانو سمتاي قبلاتشو اجيك በጣም ደስ ይያለኝና እየበረታው ሲሆን እናንተም ደሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም መመናን ሼር በማድረግ ራሳችሁም ላይክ በማድረግ መልካም የሆነውን አስተያየታችሁን በመጻፍ እንደዚሁም ደግሞ ሰብስክራይብ በማድረግ እንድታገዙኝ በእውነት ሁላችሁንም እጠይቃለሁ የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከህይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይሄንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ ቴንክ ዩ የሚለውን ባተን ስትጫኑ እንግዲህ አገልግሎቱ መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገርል ድርሳናት ሰምታችሁ ህይወታችሁ ብዙ የተቀየረ እንዳላውቃለሁ ጥቂቱን እየመጣችሁ እየነገራችሁ ይነበረና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሮን ለመመስከር ጀምረናል ብዙዎቻችሁ እየላካችሁልን ነው እናመሰግናለን አሁንም ከሁላችሁ ይሄንን ተጠብቃለሁ እኔም እንዲያደረኩ አስተላልፋለሁ የእግዚአብሔር ክርስቶስ ቤተሰቦች በዚህ መልኩ እንግዲህ ሁላችሁም እየላካችሁልኝ አንድ በአንድ የነዚህን የቅዱሳን ተአምራቸውን በእውነት ለዓለም እንድትናገሩ ሁላችሁንም በእውነት ጠይቃችኋለሁ ማለት ነው እንግዲህ እታችን ልካልኝ ተቀርብልናለች ከራሱ አንደበት ሰማላችሁ ሰላም እግዚአብሔር ይብዛላችሁ እንደምንጪ እኔ ወለተ ጊዮርጊስ ባላለሁ የምኖረው በስደት ሀገር ነው እኔ በዝክረ ቅዱሳን ብዙ ነገር ነው የተደረገልኝ መምህር በሚያስተላልፈው ጭወታን ብዙ ነው የተደረገልኝ እናታችን በሃያ አንድ ቀን የማምላክ የማፍቅር የተደረገልኝ ጽድቅ ድንቅ ነው እኔ መምህር በሚያስተላልፈው ብዙ ጊዜ ውሃ ቀድቼ ሲጨርስ ጠጣ
አለው ከፍሊን ረጫለው ማድረበት አስቀርጭ ደም በማክስቱ ተጥጭ ወደ ረፊቲን ረጫጭ ወደ ስራ ለምገባውና ብዙ ጊዜ ለምናት ነበር እኔ በጣም ምግብ ያስፈልጋይ ነበር በጣም ነበር ምግብ የሚያስፈልጋይ በተለይ በጾም ሰዓት ሮብና አርብ አልመርጥም ነበር እና ጸሎት ላይ ጸሎት ሲጀምር በቃ አምጪ ነው የሚያስፈልኝ በቃ እጅግ በጣም ያስፈልኛል እና የማምላክ ቀን ማታ ጠጣውና በስመ አብ ብዬ ጠጣው ከዛን አገሰኝ በጣም አገሰኝና እንዴ ምንድን ነው ብዬ ማለት በቃ እንትን አልኩትና ወደ ጸሎቴ ገባው ተኛሁና በማግስቱ ጠዋትም ጠጣሁኝና እንደዚህ ፊቴን አባብሼ ወደ ስራ ገባሁና ሴትዬ አስሬ እንወጣለን እና ስለምናምሽ ትንሽ እረፍት አድርጊ ትለኛለች ቀን ነው ወደ ከሰዓት አካባቢ ነው እና እሺ ብያት ያው እንቅልፍ አይወስደኝም በዚህ ሰዓት ግን ትናንትና በደንብ ያው ትምህርቱን ግማሽ ልቦኝ ነው የሰማሁት በስራ ላይ ስለነበርኩና በደንብ አርልጋይ ላይ ጋደምሬ በደንብ ልስማው ብዬ ከፈትኩና የኪዳነ ምሕረት እናቴን ደግሞ ምስል ከጎን አድርጌ ማምላክ እንድሰማው ልቦናዬን ክፈችልኝ ብዬ ትራሴ ላይ አድርጌ ጋደም እንዳልኩኝ መምህር ሲጀምር ማለት በቃ እኔ በዛ ሰዓት እንቅልፍ ወስዶኝ አያውቅም በዛ ሰዓት ማረፍ አላውቅም ከዛ እኔ በቃ የለም ሆዴ ተነፋ ሸለብ እንዳረገኝ ሆዴ በጣም ተነፋ ሆዴ እጅግ በጣም የሆነ በቃ ውስጡ እንስሳ እንዳለ ነገር ይበላኛል በጣም ተወጠረ ጨነቀኝ እና ከዛ የሆነች ሴት ትታየኛለች ቤተሰብ ነገር ትመስላለች እና እባክሽ እርጅኝ ልሞት ነው ድረሽልኝ ስላት ምንም አልሆንሽም አታካብጂ እያለች በጣም ታሽካካብኛለች እባክሽ ልሞት ነው እላታለሁ በቃ ሆዴ እጅግ በጣም ተወጥሯል ይበላኛል በቃ ይታያል ተነፍቶ በጣም ነው የሚያስጨንቀው እና እኔ እንደዚህ አይነት ጸዳል እንደዚህ አይነት ውበት አይቻላቅም ኪዳነ ምሕረት እናቴ ላይ እንዳለችው አለባበስ ነው በጣም ነው የምታምረው እና ፊት ለፊቴ ቆመች ቀና ብዬ ላያት ጸዳሏ አስፈራኝ በጣም ነው የምታምረው እባክሽ እርጅኝ ልሞት ነው እላታለሁ አይዞሽ ልረዳሽ ነው የመጣሁት ምንም አትሆኝም ትለኛለች እባክሽ ሊገለኝ ነው እባክሽን እርጅኝ ስላት አይዞሽ ልጄ ልረዳሽ እኮ ነው የመጣሁት ምንም አትሆኝም ትለኛለች ከዛን አይዞሽ ጨከን በይ ደርሷል ጊዜው ነው ትለኝና እጇን አንስታ ጭንቅላቴ ላይ ስታረገው ጋ ብሎ ከውስጤ በአፌ ይወጣል እና ልዝርግፍ ብሎ ረጅም ነገር ይወጣል ከውስጤና ይላለሁ ከዛን አይዞሽ የኔ ልጅ አሁን ምንም አትሆኝም ትለኛለች ከዛን ማንሽ እላታለሁ እኔ እናትሽ ነኝ አይዞሽ እሺ ሁሉም ከጎንሽ ነኝ ምንም አትሆኝም አሁን ያሹ መንገድ ጥሩ ነው በዚህ ቀጤ ልጅ ትለኛለች ማንነትሽን ንገረኝ ስላት እናትሽ ነኝ ትላለች በጣም ነው የምታምረው ለማየት ራሱ በቃ ጸዳሏ ያስፈራ ለማየት እናትሽ ነኝ ትለኛለች ከዛም ብንን ብዬ ስነሳ መምህር የሚያስተምረው የማምላክ የተለቀቀው ገና አላለቀም እና የኪዳነ ምሕረትን ደግሞ ስዕሏን በእጅ ይዣለው እና አልጌ ሁላ ርሶ ምናምን የተነሳሁት እና በቃ እኔ ሳላቀው እሷ በስውር ሸኘችልኝ ወላዲተ አምላክ ከዛ በኋላ ይኸው እስከ ዛሬ እግዚአብሔር የተመሰገነ ይሁን በቃ በጸሎት ሰዓት ማያስጨንቀኝም በመቅጠሪያ ሰዓትም እንደዛ የሚያጋሰኝ ነበርም ኡፍ ብዬ ተመስገን ብያለው መምህር እስከነ ቤተሰቦች እንዲሁም የምትዘክርላቸው ቅዱሳኖች ይጠብቅ እስከ ቤተሰቦች ወላዲተ አምላክን በፍቅር ትጠብቅ በዘርፋፋው ቀሚሷ ትሸፍን እውነት ብዙ ነገር ነው የተደረገልኝ በጣም ብዙ ነገር መምህር እግዚአብሔር ይስጥልኝ እግዚአብሔር ያክብርልኝ የምትወደው ቅዱስ ሚካኤል አባቴ የጎላው ንጉስ ይጠብቅ ሁላችንም ማምላክ ያለብንን ጭንቀት በስውር ትሸኝልን እኛ በማናቀው እግዚአብሔር ይስጥልኝ እግዚአብሔር እግዚአብሔር ያክብርልኝ ማፍቅር ነው ወላዲተ አምላክን እልል ብላችሁ አመስግኑ ለእኔ እንደደረሰች ለእናንተ ለሁላችሁ በተጨነቃችሁበት ትድረስላችሁ እግዚአብሔር ያክብርልኝ ቃለ ሕይወት ያሰማልን ለእህታችን እንግዲህ ሁላችሁም በተቻላችሁ መጠን
እንደዚህ ሪከርድ ያረጋችሁ በዋትስአፕ ቁጥሬ እንድትልኩልኝ ሁላችሁንም ማሳሰባለሁ። ለላካችሁልኝ ሁሉ በጣም አመሰግናለሁ። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች ይሄንን ድንቅ የሆነን ተአምር ስንክሳር ገል ድርሳናት ይህን ጸበል ጸድቅ ለዓለም ሁሉ ሼር እንድታረጉልን በቅዱሳኑ ስም ጠይቃችኋለሁ። ከዚህ በመቀጠል ደግሞ ገርለ ቅዱስ ቂርቆስ ወኢየሉጣን በስላሴ ስም አነባለሁ። በአብና በወልድ በመንፈስ ቅዱስ ስም አንድ አምላክ በሚሆን የማር ቂርቆስና የእናቱ የኢየሉጣን ገርለ ማንበብ እንጀምራለን። ቅዱስ ቂርቆስ መድኃኒታችንን ከመላእክት ጋር ሲመጣ ባየ ጊዜ ሰገዱለት። በቸርነት ሁሉን እንደምለምን ስጠኛለው የምትሰማኝም ከሆነ ለምናለው ካልሰማኝ ግን ከጻፍቀኝ መጽሐፍ ከባለሟልነት ለየኝ። መድኃኒታችን ቅዱስ ቂርቆስን ወዳጄ ሆይ የምትሻውን ሁሉ ለምነኝ አለው። ሰማዕቱ ቅዱስ ቂርቆስ ስጋዬን በመድር አትቀበር፣ በስሜ ለሚጸልዩ መታሰቢያ ለሚያደርጉ ቤቴን ከጧት እስከ ማታ ተግቶ ለሚሰራ በዕለትም ቢሆን በወርም ቢሆን አልቅሶ በሰይፍ በተከለከልኩባት ቀን በዓሌን ለሚያደርጉ ለሁሉም ሰማያዊ ዋጋ ስጣቸው። ጥሪታቸውን ሁሉ አብዛ። ቤቴ በተሰራበት ስፍራ የከብት እልቂትና ቸነፈር ወደ ሰው አይቅረብ። የእህል አባር የውሃ መታጣት አይሁን። የእግዚአብሔር ቃል በዚያ ቦታ አይጓደል። ክፉ ጋኔንም አይለፍባት። ጋኔን ያደረበትም ሰው አያልፍባትም። አቤቱ ይውጣ ከእርሱ ይራቅ። ዳግመኛም የገድሌን መጽሐፍ በመልካም ገንዘባቸውና እግዚአብሔርን በመፍራት የጻፉና ያጻፉትን በኋለኛው ዘመን ዋጋቸውን ስጣቸው። የገድሌን መጽሐፍ ለሚያነቡ ትርጓሚውንም ለምእመናን ለሚናገሩ በኋለኛው ዘመን ዋጋቸውን ስጣቸው። ከሰይጣንም ይሸሹ ዘንድ በእውቀት መታሰቢያ ለሚያደርጉ አቤቱ ዋጋቸውን ስጣቸው። ከምኩራባቸውና ከቤታቸው መንፈስ ቅዱስ አሳደረ። መባአንም በስሜ ለቤተ ክርስቲያንን ለሚያገቡ ገንዘባቸውም ለድሆች ለሚመጸውቱ ዋጋቸውን ስጣቸው። እንደ ተሞላ መርከብ በባህር እንዳይናወጥ ዋጋቸውን ስጣቸው። ወደ ቤቴ መጥቶ ስሜን ጠርቶ ለሚለምን የእዳውን የኃጢአቱን ጽሑፍ ለዘላለም በመንፈስ ቅዱስ አጥፋለት። መድኃኒታችንም አለው የለመንከኝን ሁሉ ሰጣለሁ፣ አንተ ያላሰብከውን ሰጣለሁ። እነሆ በቤቴ ክርስቲያን 300 መላእክት አኖራለሁ። ወደ አንተ የሚመጡ ሰዎች ልመናቸውን የሚቀበሉ ስሞቻቸውን በክርታስ በወርቅ ቀለም ጽፈው ይሰጡሃል። ከሰባቱ ሊቃነ መላእክት ጋር በቀኝ እንድትኖር እንድትቆም እወቅ። ረድኤትንም ሁሉ በፊቴ እሰጣለሁ። እነሆ ስጋህን በነቢዩ በኤልያስ ሰረገላ አኖራለሁ። የዓለም ብርሃን ከተባለ ከዮሐንስ መጥምቅ በቀር ሴቶች ከወለዷቸው እንዳንተ ያለ አልተገኘምና መጽሐ መድኃኒታቸውም ይህ ብሎ ሊቃነ መላእክት ከማኅበራቸው ጋር ከሌሊቱ በስድስት ሰዓት ተኩል ላካቸው። ያን ጊዜ ታላቅ ብርሃን ሆነ። ከመላእክቱና ከአስራ 1044 ሰዎች በቀር ያየው የለም። በዚህን ጊዜ ቅዱስ ቂርቆስ በሰይፍ ተከለለ። ብርሃንም ከበበው፣ የማይጠፋ አክሊልም በራሱ ላይ አስቀመጠ። ቅዱስ ቂርቆስ ገድሉን በጥር ወር በ15 ቀን ተፈጸመ። እናቱም ቅድስት ኢየሉጣም በዚያ ሌሊት በስድስት ሰዓት ለአርባ አጥቢያ ተከለለች። ከዚህ በኋላ ይህ ጎስቋላ ሀጥ መኮንን 11044 ሰዎች ሰበሰባቸው። ሀጣንም ቆርጠው ይገድሏቸው ስጋቸውን ይዘሩ ዘንድ አዘዘ። የታዘዘውን ሞት የሞቱ አይደለም። ጠባቂ እንደሌላቸው በጎች ቦታ በዚያ ውስጥ ተኩላ በገባ ጊዜ እንደወደደ ይበትን ዘንድ ነው እንጂ። የእግዚአብሔር መላእክት ግን መገጣጠሚያቸውን ስጋቸውን ሁሉ ጠበቁ። ጥር በባተ 15ኛው ቀን ተከለሉ። ቅዱስ ቂርቆስ ዘወትር በክርስቶስ ወንበር ቀኝ ቆሞ ለዘላለሙ ክብር ምስጋና ይግባውና የሰማይና የምድር ንጉሥ እግዚአብሔር ዘንድ ስለ እኛ ይለምናል ይማልዳል ነበረ። ኢየሱስ ክርስቶስ ሰማዕት ቅዱስ ቂርቆስ ሆይ በዚህ ቃል ኪዳን ከመከራ ሥጋ ከመከራ ነፍስ ጠብቀን ለዘላለሙ አሜን። የቀረብነውን ጸሎት ልመናችንን ተቀበለን እንደ ቸርነት ነው እንጂ እንደኛ ኃጢአት ብዛት አይሆን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን ዘንድ
የቅዱሳኑ በረከት በሁላችን ላይ ያደር ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ ተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ምስል ድምፅ የምትሰሙ ሁላችሁም ሼርና ላይክ እያደረጋችሁ ለምእመናን እንድታደርሱልን በቅዱስ እግዚአብሔር ስም እንጠይቃችኋለን። ከዚህ በመቀጠል ደግሞ የነሐሴ 15 ቀን የሚነበበውን የእናታችን የቅድስት ኢየሉጣን ገድሏን አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን ይስጠኝ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የቅድስት ኢየሉጣን የገድሏን መጽሐፍ መጽሐፍ እንጀምራለን። ሕፃኑ ቅዱስ ቂርቆስ ከወለደች በኋላ ያቺ አወኩሽ ብላ ሄደች፣ በሀገሩ ማአደረች። ጎዳናዋን ስትሄድ ሰይጣን በፍልስጤም ሰዎች አምሳል ቤተሰቦቿን መስሎ አገኛት። እመቤቴ ሆይ እስኪ ንገረኝ አላት። እሽም አለችው። ሁለቱም ተገናኝተው ተነጋገሩ። የት ነበርሽ? ምን ስራም አለሽ? ያችም ሴት አለች፣ ከተቸገረችና ከሀጥ ከአንዲት ሴት ጋር ነበርኩ አለች። ሰውየውም ያላትም እርሷ ጸንሳ የመውለጃዋ ቀን ደርሶ ነበረና ሕፃኑም ወለደች። ችግረኛ መስላ በሀገሩ ኖረች። ሰይጣንም የተሰወረ ነገርን ስሚኝ አላት። በልብሽ ጠብቂው፣ ለማንም አትናገሪ። ለማጥፋት የሚሞክሩ ያለ መኳንንቱና ያለ መሳፍንቱ ያለ ነገስታቱ በቀር ሌላ ሰዎች እንዳይሰሙ የምትላት ሴት ማናት አለችው። እርሷም ከፍልስጤም ነገድ ክርስቲያናዊት ናት አላት። ነገዱ በግብጣን ቤተ መንግስት የሆነ ስሙ ፈረሽምሊ የሚባል አንድ የአደል ንጉስ አለ። ወደ አባቷም ያችን ልጅ ይሰጠው ዘንድ ላከ። አባቷም እሺ አለው። እሷም በግልጽ እንቢ አለችው። ከዚህ በኋላ በግድጃና በብዙ ጭንቅ ሄደች። እርሷ ግን በመላኩ ብስራት ኖረች። ያ የንጉስ ልጅም በስጋ አንድ ጊዜ ተገናኛት። ከዚህ በኋላ ያለ ፈቃዱ ወደ አባቷ ሀገር ሄደች። እርሷም ወደ ጠፋችበትና ወደ ተሰወረችበት ቦታ ይፈልጓት ዘንድ አዘዘ። ችግረኛንና መጻተኛ መስላ አለች። የወለደችውም ሕፃን መሰሪ ነው። መድኃኒትም ሴቶች ከወለዷቸው ሁሉ ይበልጣል። በጥበብና በምክርም እንደርሱ ያለ የሚመስልም የለም። ሴቲቱም ሰይጣን የነገራትን ሁሉ ሰምታ በሀሳቧና በልቦናዋ ሁሉ ተነጠቀች። በሰይጣን ነገር ጣዕምም ልቦናዋ ተነጠቀ። በስጋ ታገባውም ዘንድ ወደደች። ያገባት ዘንድ ወደደ። በዚህ ምክርና በዚህ ነገር ሁለታቸውም ተስማሙ። በስጋ ፍላጎቱም ተገናኙ። በዝሙትም ፍላጎታቸውን ፈጸሙ። አበሳቸውን ከፈጸሙ በኋላ በምኝታቸው ተባባሉ። ከልጇ ጋር በእሳት እናቃጥላቸው ዘንድ እንሂድ አላት። መታሰቢያዋ ይጠፋ ዘንድ የልጇንም መታሰቢያ በዓለም ሀገሮች ሁሉ ይጠፋ ዘንድ ካላቃጠልናትም ሀገራችንን ከተሞቻችንን ታጠፋለች። ያችም ሴት እሺ አለችው። በዚህ ምክር ተስማሙ። ወደ እርሷም ሄዱ። ወደ አለችበትም ቦታ አዩዋት፣ ሰገዱላትም አሏትም። አንቺ ሴት ሆይ በዚህ ቦታ በችግርና በመከራ በዚህ ሰዓት አለሽን? ሰላም ይገባሻል አሏት። ከልጅሽ ጋር በረሃብ በጽም በቁር በውርጭ በፀሐይ አንቺ ከከበሩ ነገስታት ልጅ ነሽና ብለው የሽንገላ ነገርን ተናገሯት። ቅድስት ኢየሉጣ በሽንገላ ነገር እንደ መጡባት ታውቃቸው ነበርና መለሰችላቸው። እናንተ የምታስቱ ሰዎች ከልባችሁ ተናግራችኋልን? አለቻቸው። የዝሙት መልእክተኞችና የቤልሆር መልእክተኞች ከእኔ ራቁ። ሰውን የምታሳስቱና ሐሰትን የምትሰሩ ሁላችሁ በእሳት ተቃጠሉና ትቃጠሉ ዘንድ ልጄን ለማጥፋትና እኔን ለማሳት የመከራችሁትን ደግሞ ምክር እወቁ። ይህንን ብሎ በላያቸው ላይ በትምህርተ መስቀል አማተበች። በዚያን ጊዜ ውሾችና
ጦት አወጩ ሆኑ ተመላለሱ ልቦናቸውም ደነዘዙ ወደ ሀገራቸው ደረሱ እንደ አበደ ሙሻም ሆነው በሀገር ዞሩ እንደዚህ ልጇ ህፃን ሳለቀ ደሞ መልከተን አደረገች የእግዚአብሔር ጸጋ በእርሷ ላይ አድሯልና መንፈስ ቅዱስ ከእርሷ አልተለየምና ሰዎች አዩአቸው ረገሟቸው ሳቁባቸው በእናንተ ላይ የመጣ ነገር ይህ ምንድነው አሏቸው በእኛ ላይ የመጣ ይህ ነገር ምንድነው አናውቅም አሉ በምን ምክንያት ነገሩ መጣብን ከየትስ መጣ እንደዚህ በምን ሆነ እንደዚህ ሲባባሉ እንደቀደሙ ሰው ሆኑ ያም አገር ሰዎችን በፊታቸው መልክ አወቋቸው የቤተ ሰዎችም ከቤታቸው ሰው እንደሆነች እንደቤተ ሰባቸው የመሰለ ሰውንም አወቋቸው እናንተ የቤት ሰዎች ወደ እንደዚህ ሀገር መጥታችሁ ምንድነው እንደዚህ ያለ ስንፍና እንደዚህ ያለ ህመምና ችግር ያገኛችሁ በመንደነው ያቺም የሰይጣን ልጅ አለች እኔ ያንን ሰው አገኘሁት ሁለታችንም ያቺ ችግረኛ የመሰለች ሴት ወደ አለችበት ቤት ሄድን ፈጽመን እናያዘን ያቺም ሁለታችንም ባየች ጊዜ በእኛ ላይ ተቆጣች በአማልክቶቿም አስፈራራችን ከዚህ በኋላ እንደ አበደ ውሻ ሆነን የሀገር ሰዎች አሏቸው እንደዚህ በሀገራችን ስራዬን የምታደርግ የት አለች እኛ ነገሯን ሳናውቅ እንደዚህ ሆነ ኑ እንሄድ ከሀገራችን እናሳደዳት እንቢ ካለች በእሳት እናቃጥላት ከዚህ ዓለም መታሰቢያ ይጠፋ ዘንድ በዚህ ምክር ተስማሙ ቅድስት ኢየሉጣ ወደ አለችበት ወደ ምክራቸው ሄዱ አገኙአት ሰገዱላት ልጃችን ሆይ ከነገስታት ነገድ የሆነ እንደ ንጉስ ልጅ መሰልሽን አሏት ሀገርሽ የት ነው እኔ ችግረኛ አይደለሁም አለቻቸው መንገድ ሲሄድም የመውለድ ህማም ተያዝኩ በዚህ ቦታና ማደሪያ ወለድኩ ያለ በጎ ነገር ህማም አላገኘኝም እርሷ እነርሱ በተንኮል ወደ እሷ እንደመጡ አውቃቸዋለችና ብዙ እህል መብልና መጠጥ ሰውም ወደ አለበት እንሄዳሏት ከቤታችን ሰው መሰልሽን ከእኛ ጋራም ተቀመጭ ቀድሞ በሰው አምሳልና በዘመዳቸው አምሳል ወደ እነሷ የመጣ ያ ሰይጣን አላት እመቤቴ ሆይ እንዳንቺ ያለ የለም ከሰውም ልጆቹ እንዳንቺ የሚመስል የለም ብቻሽንም ያለ ሰው አትቀመጭ ህማምና ሰይጣን ደወ እንዳገኘሽ ያለ ዘመንሽም እንዳትሞች ባትሞችም የልብ ህመምተኞችን ደውዎች ትሆኛለሽ አይኖቿንም አንቀታ በቁጣ አየችው የጠንቋይ ልጅ ጠንቋይ ሆይ ያላወቅኩ መሰለህነ አትዘብ በተብኝ ብለ እንደወደድክ አድርጋለችው ያ የሰይጣን ልጅ ሚስት የት አለች ያበደ ውሻ አደረኩህን ሚስትህንም እንደጦጣ እኔም ከቀድሞ የሚበልጥ ህማምና ችግርን መቅሰፍትን ጥፋትን ከወዳጅ ከሰይጣን ልጅ ጋር አመጣውብ ከዚህ ሰደበችው ያም ሰይጣን ቅድስት ኢየሉጣን ከህፃኗ ጋር ይመታት ዘንድ ወደደ ለመምታት በተዘረጋም ጊዜ ለመጠበቅ በቀኟ የሚቀመጥ የእግዚአብሔር መልአክ ቅዱስ ገብርኤል ሰይፏን መዘዘ ሰይጣኑ መረገረፈው በህዝቡ ፊትም ለሶስት ክፍል አደረገው እንደ አያም ተፍገመገበ በእሳት እንደ ተቃጠለ መሰለ እንደ መላኪ ድንጋይም በእሳት ሰይፍ ፈጨው እንደ አመድ ሆነ መርዙም አልጫ ሆነ ህዝቡ ይህንን ተአምረን የሚያስደንቅ ስራውንም አይተው አደነቁ ፈሩም ያቺ የሰይጣን ልጅም ፈራች ምድርም ጠበባት አለችም ማረኝ ይቅር በለኝ አትበቀለኝ አትቀየመኝ እንደ እኔ ሰው መሰልከኝ እንደ ረገፈ አበባም አታደርገኝ እኔ ለራሴ ስቃይና ህመምን ችግርን ጥፋትን ሁከትን አምጥቻለሁና ቅድስት ኢየሉጣም ገሰጨቻት ከእርሱ ጋራ ዘም ሙተሽ በስጋና በነፍስ የረከሽ የሰይጣን ልጅ ወይ እያለች አንዳች ኃጢአት የሰራ ሰው የለም ሰው ቢበድል አራሚና እንስሳ ያገባል አንቺ ግን ደግሞ ሰይጣንን አገባሽ ከእኔ ራቂ ወግጂ ያን ጊዜ ወጣች ሴትና በወንድ ሁሉ ፊት ኃጢአት የሌለብኝ ያቺ ሴት በጉባኤና በዘመዶች በቤት የሰቦች ፊት አሳፈረችኝ እያለች ይህንን ብላ ወደ ጎዳና ሄደች ስትሄድን በጎዳናዋ ከዘመዶቿ አንዱ አገኛት ሴትዮዋ ሆይ ምን ያስለቅስሻል አትዘኝ አላት እኔ ጓደኛዬን ቤል ሆርን በሰይፈ ስላስገደለችው ከአንቺ ጋር አዝናለሁ እኔም በላዩ ላይ አመጣለሁ እርኩስ መንፈስ ያቀልጣታል የስሟ መታሰቢያ የጠፋ ዘንድ እድል ፈንታ ትሆናለች ባሪያ አደርጋለሁ እንደ ሁሉ ሰው አትመሰለ አለችው በጥበብና በደም ግባት በሃይማኖት ጽናትም የሚያከ ክላት የሚመስላትም የለም አለች ሸንጋዩም አላት እኔ ወደ መኮንን እሄዳለሁ በተንኮል ስራዋንም እነግረዋለሁ በእሳት ያቃጠላት ዘንድ ግድ እለዋለሁ ነበልባሉን በክንድ 15 ያህል ከፍ ከፍ አስደርገዋለሁ እንደዚህ በዚህ ምክርና በዚህ ነገር
تسمامو ياتي يكفى سيتم اشي بغونو عالج بتكش كتشالة بندزيم ينن تناغرو مكرنا من ناغر ملكامنو انا عالج تامروانم يايو فرو لمنواتم كقدست يلوت آغارم دناغلو عالكي دانا غبو بفصمو دستا ودبيت هاتشو غبو بمنفق الاليتيا يمياست يا هاجر سوتشن يا ستاتشو زند متا ارسم دمو يميات على يميات على سوتشن لما سات يميلاكنو يا تشيسيت يا مال تشينين نجراتشو زند سمو على تشبال مداني تناتا نجروام اندمارنا اند سكواريت افتا لبلبوام مت علاتن تاسبال لش مدانيت بمدرجي ميمسلات يلم مدانيتوام تادم أنا لش هاجر أشون أنا يبي تأشون سوتش تتفعل لش عند أرسو يالله يلهم كذي أشين هاجر سوتش عند أشر سو ماله بله مراني تندون لش بنا جرو تجيزه ثب ساتش نانتا وشوا شوي لمن عندي ثلا لشو على ياتي سيت مسرر عند لش منا أرسو أخبر يمت ولا ملكاموتشن يمت تدارك سوون يمت ودنا سنيم نجر قاتشو على سامام ليلوش مزبو ملسو يميا ستنم علوت بزياتش سيت يمت اون نجرونو انيانم عن سمام هلاتشنم ان بيالت ودى بيتاتشوم يدو انيام بيل هور ودى كدست يلوت تلك سو مسلو سيد ايانو يالو داغمينيا يميات على على تنجستو سلام تايك باشالي عالم سوتش يجلوش زند بانشلدمو مكرو علينا بمن فكر لتم ودى انشي متتو يفلوغو شال يشو شالم كدست يلوت عن يانن يميات الله عليكو كراتن يوان دميهوي انتا كأني نهن تورهن بتره لراس يهون اهتيوي بانشي لاي تفاتن يادر قزن يالغاشي عالت ور بزي عالم منور ينبرت ستك مومن دنو عالات كدست يلوت عليكو ماداني ميشالو كبر مسكانا يقباونا يال اكزيابير هاي مانوت غاشانات وريت اب تک مومن دنو اندزیم سیلو یمیت الله غادنیو چوگارا متا نگست وای بچاشن اتک امچه یاگر سوچی یمیت آلونا آنچن لمات فاتی یمکرالونا اینن سیلات غادنیو چو متو آلواتم کانچگارا اندان نموت سوورین نانت یمیت آلونی اندوانا چو اني اوك آچو حالو اینن بلا رگ مچاچو بات مرت مسکل آمات تبچ با آف سم تشارا يبيو تاسمم كسراوي تهجارا راك ابلا ينن سمم نزين يميت علو كفاتوا عششششو بعافنا ببيتا سمم بعالفنا ببيتا سمم بسنسلة تاسرو قطعتون هوناچو يا يجون هلو يدنگت علو بزين بوتا بزوك ان تكامتو يبيل غورن منفس يايو ساوچ دنگتو تنكتاكتو مندزي يميت علو يازن تور موتاچون هون كبري غواونا كدست يلو تا امنتوا بغزيابير هون الاتو چوان بمسافن تن نا بمقوانن تيافرو هونو ملايك تن بك ان نا بللي توات ماتام يغو بنيوات نبر الاتو چوان انده ستوات ارسوام لمنكست سمعات جان درابا هونج حاملي اسرازت اني بزو تغارلون تغادلج بأسات اندورك اي تفتنج غرلوان تر اسرا عمست فتسامج كالجوا غارام عرفج دنا قلم الوات اج نسوات يقدسان رست بابراهام النا بيساق بيعقوب اتقم زوروات يان غزيم تدستتج بمسغانام زللج زمرچ امسغنج يالمت اني اندي ياله صغانا كبر اگنيوالج ينن ستل ود دستا گنت گباچ ابنا ولد منفس قدوس كيدان ستوات متاسبيشن يادرگه بيتشن يسرا اسك 15 تولد ماركولش بلو يگلشن مصحف يصافنا يصاف ماركولش بسمشنا بلجج بهصانو بكد ስከርኮስ ሰምወደ ከበረ የእንሰሳት ሞት አይምጣ በሰዎች ላይም ቸነፈረ የውሃ መጉደል የህል መታጣትም አይምጣ ለዘላለም አሜን የቅድስት ኢየሉጣ ጸሎትና በረከቷ በእኔና በእናንተ በሁላችን በህዝብ ክርስቲያን ላይ ጸንቶ በእውነት ለዘላለም ይኖር አሜን ያላሰት የቀረብነው ጸሎት ልመናችን እግዚአብሔር ይቀበል እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን ሀገራችንን ሰላም ፍቅር አንድነትን ይመልስል ለታመሙት ፈውስ ለታሰሩት መፈታትን እግዚአብሔር يلاك اللين يكدو سانو بركات بنينا بنانتا
ينور زن صومن صوم دنات يادرجل زن بان دنات عباسات شنو ينبل عباسات شنو يبسمات يمت نور سميه كرس من قستم تافك على بسمة عندونا تندوم بامدر توني لا سنجرات شنست انزار بدلات شني كربلا نعمي بدلوني كرن دمنل أبي تورا فتنا تاقوان كفول وارن انجي من قستي انتنا تنايل كبرم سقانا لزلا لموامين امي بيتات شن كرس دنجل مريم وي بملاكو بكدوس جابرل سلام تا سلام نلش الله باسابش دنجلش بسقاشم دنجلش عشان نافيك زابير ناتو سلام تالانچي گباشال كسيتو چولو تالاي تشانچي تبارك شنه شماي صنش فري تبارك نو صغاني تمولاش قدسوي دسي بيرس لول اگزابير كانچي گار نو ناتو ودودو لجيش كگيتاچن كمدانتاچن كيسوس كرستو زن يكرتانا مرات لمينيلن حاتياتاچن يستسرين زل زلالمو امين مسگاني اون اند املاك لميو لا ابلو ولن فسكدو زاريم زوتنم لزلالمو امين ودنا يتوددادچو ي قدسان ذكر تكاتاتايوچ يهنن مسل يمتكاتاتلو ب قدوس كيركوس النابع النات بكدست يلو تاسم ولا تشونم لمن هاتشوهالو شير لايك اندازيوم سبسكرايب ياراقاتشو لمن من انت عدرسو اللي زند بكدوس اكزيابير سم اتايقاتشو لبركت كذيبه مكتل دغمون دكزيار بكوف قاد يملكا كيركوسن انبالو ملكا كيركوس برهاناوي صحاي برهانون دمو اسكياج اللم درس مكران دمو يتقبل كرستوس وي بمسكال يفسس دمينك ألم عدرقيم يمنفساوي كيركوس يزيناون مسعاف يملكونم سلام تابلبي سالي داس عاف أمين سلام لذكر اسمك هسعان كيركوس وي ترقومو يتعفت تعفاج عفران عبابا لتبالا لسمات ارار سلام تاقبال بسماوي سلطان نوكسو يمنور يين سمهن بوتاو هلو اندبتي بات ارارو جيزي موت يدنگت سيد عنم يشش آمين سلام لسرت ارسك براسي لاي لوكالونا لعدكو لراسس اغروتش سلام تاقبال كيركوسوي يهلو جيتا يكرستوس يبركتو حابته يكدوس مسك الموغس لزل عالم كان تغاريون لزل عالمو آمين سلام لرئيسك ملافيته بدم سكتال للدرس كنك اوداو لتلاج از اغرو سلام تيقبال هسعان كيركوسوي نفسين كسقاي تليتا بمتو تاقزي كسماي ودأني ستمتع يراس زود براسي لايتنور آمين سلام لغسك كساهي ناكا جاركا برهان سبات جلم يا برافيته سلام تاكبه لزلالم دس بلو يمت نور هزان كيركوسوي نهون مركبو كتفات وادمو اندادانجو سالوت كالكسونا كوايتا تدنين آمين سلام لك ارانبتك كلاي بتاج لالو عراد شفا شفتوت سلام لالو يكرستوسن همامون موتون يتناقر كهزان كيركوسوي ولو لبيتو تكتو ياسبالنا عبيتو بكنتو اندات تتقفا بيت مكدس لمت أبك تقا سلام لعينتك بماما لل وللاي دمو تسقلو يبرتشن كارون دمو نبال بالون دمو آيتو لالدنقاتو عينوش سلام تايقبال سان كيركواسو يدمو سرقنو نادمو يبزا يكرتاون دمو اندي سات اي دمو بفصوم لبي يتعمن خبات عملاكن زوتر سلعني دمو لمن اللي سلام لأعزانيك يالا فرحاتنا لما فقمقم يولاتشن كاروشن همم دمو لتقبلو اجوروش دمو سلام تايقبال يدنقل مريم تامان يمنفس قدوس وداز كيركوسوي اقلقين كبدل ودكاز دمو بتنس اي دمو اسكنس عدرس سوست سوب اي دمو سألي اللي سلام لملاتيك كالاوي مكونن اجبوزو جيزي دمو مسافتن دمو لتقبلو قنش اوشي سلام تايقبالي كيركوسوي سيطانن يمياشش موتن يمياس دنقت يعابلنا يولد يمنفس قدو السموت بقنباري لاي دمو اصعاف اللي ملكتن دمو عدر قلي سلام لاعنا فيك يعامس اعما حيباروشن اجو تشاتشون زرقتو سنافج انا دمو اجو بوست اجو لج امو رباتشو عفن جوش سلام تايقبال شنقاي يسقا شومن ياشن نفك هسعان كيركوسو دمو يفسس دمهن دمو يتشنك كرم أكالهن عيتو دمو كزابير قنة كفتل سلام لكنا أفريكا اندم لأيك تمسقانا لمنا قرو دسي تسنيو دمو كنفروش سلام تايقبال يستيفانوسن وغن دمو يسمعاتو ميناس بالنجرام كيركوسو ينبال بالس ألوته أسات لمن هدمو يهاتياتين اشو دمو هلقزيا قاتل اللي عمين سلام لعافوك
تبابنا عند بتن كفت عري من فسق الدوس لتقبل عافس لانتك جبال عيلافك هاديوش يشنفك سمسومين كيركوس هوي بهلنا يدمو ما سادمو بكلو يادگن سنفنان ندمو بسلطان دمو بتزاز ماج دمو يكرت آمين سلام لاسنانيك بمدهاني تنيا اجك غندو لتقورت ملاس سلام تقبال يغانو نغرغواد يالاس فرح كيركوس وي ابهامي ساك اجون دمو اندباركو عندنتاچن دمو زاري باركلن سلام للسانك كافر تفتنو دمو اندوطايت الرابر كنورة لنسا قالة سلام تقبال تبابينيوش كاواك اوش لكم اواك ايوان كيركوسوي اسامات استيفانو سننا كتود دميناس غرا بباهر دمو يتانس اج دمو مكدسين دمو قوينين امين سلام لستنفاسك اند بركتنا يكرتا نفاس دمو معزو لميالم اللم استنفاس سلام تيقبال يمسراش نغاري قدوس ونجيل اندمو ياستمار كسان كيركوسوي بلنجل مريم لجي مسكالي يسما بميل بنقوس داويتم قال انين باركين امين سلام لغوري ايكا يهلو لمنا سمت دمو يمتردا كيركوسوي لغرورو سلام تيقبال كدا كغداي دمو كغفن يوصو يادنين زن دمو يمتتاكمس الوتي يمي ارسو جندمو يمي تاي اكزابير زوتر لمنو سلام لك سادك بأساتاوي سايف دمو عن دبت اغون وصو دمو لتك ورات انجت سلام تاي قبال هسان كيركوسوي كزنگو دمو اسكندروس ككهادي وچ افراو وچ زند بيجي زو ياغين يهن مكرانا چگر سنتون دمو ناگرالو سلام لمت كفتك يفتعري ولد مريمن انور دمو مسقلن لتشكم تكشا سلامتا لالو كيركوس ودمو دم يالون يمسراش نغاري ملائك جبريل كانت غار يقرباي بهونه املاك فيت دمو قومو حطياتوچين دمو يقاللين بدلين دمو يستسرلين سلام لزبانك كريستوس بسوست ساعات اند تقبل بزو غرفات لتقبل جربا سلامتا يغبال كيركوس وي የሶስት አመት ልጅ ስትሆን ጽኑን ድብደባ እንደምን ቻልከው የሚበላው እሳትንስ እንደምን አላስፈራህም ሰላም ለእንግዳ ከመጽሐፍ እንደሚያመሰግነው እንደ እዝራ ልቦና ደሞ የከበደው ደሞ ደረሰ ሰላምታ ይገባል ህፃን ቂርቆስ ሆይ ከእናተ ጋራ በአንድነት እቶኑን ደሞ እንደ ጫማ የረገጠው እሳቱንም እንደውሃ ያቀዘቀዘው እንዳንተ ያለ ማን ነው ሰላም ለህጽነከ የሊቀ ክርስቶስ የሰላሙና የጽድቁ ደሞ ማህበሮች በላዩ ለተቀመጡበት ጭን ሰላምታ ይገባል ህፃን ቂርቆስ ሆይ ቀድሞ ደሞ የኤፍሬም ልጆች እንደተገለበጡ በተዛዝ ቃል ደሞ በየጣዋቱ ደሞ ይገለበጡ ባላጋራዎችም ደሞ ይደቁ ሰላም ለአይዳዊከ በስቃይና በድካም ሰንሰለት ደሞ ለቆሰሉና ደሞ ለደከሙ እጆች ሰላምታ ይገባል የሰማይ ንጉስ የክርስቶስ ወታደር ሃያሉ ቂርቆስ ሆይ ስሙአ የጣፈጠ የብርክት ማርያም በረከቷና ሰላሟ እንድቀበል ደሞ እርዳኝ ሰላም ለመዛሪኢከ ከእለት ለጸኑ ደሞ ወራዎቹህም ደሞ የምስጋናነት ደምን ለተረጨ ክንድ ሰላምታ ይገባል ቂርቆስ ሆይ ይቀርበለው ደሞ ብለ የሚራራ እግዚአብሔርን ስለ እኔ ደሞ ማልደው ሰላም ለእመተከ የእግዚአብሔር ፍቅር ለያዙና ለዳሰሱ ክንድ መዳፍ ደሞ ሰላምታ ይገባል ጥበብና ዕውቀትን የተመላ አስተዋይ ንጹህ ቂርቆስ ሆይ አቤቱ የአንደበቴን ነገር ፈጥነ አሳርግ ያፈነም ምስጋና አሳስብ سلام لا أصبئك أسروت أتوش كتفروش أتشو غارة سلام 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 لأولو وانا تنيا كيركوسوي تيغروس لك سونا دمو غيون حزن نهو دمو بزيان زمن هلينين دمو أستموا تالنا فسوم تتا دمو دا اللبت عشاقرين سلام بل لقبوكم لك أني قن داقمن يام لقرا قن سلام لأولو باقال هسان بطبب بزات گن عرقاوي يهون كيركوسوي كدمو ابراوي وموسيه قبصاويون سو دمو انده قدلو تالاتي سيطان فتنه دمو عطفاو سلام لكرسك
يمكرا يسكاي انجران دمو رات لادرغو هدهن لب سلام تقبال كيركوسو يافين قال يتودد ادرغلين يلمن كوهنم بزون نگر دمو لعملاك حساسفو زوترم نگرو سلام لكرياتيك كبكالنا كيكيم كلراكو كلالي تهنا هلنا سلام تقبال تامرانيو كيركوسو ملكام اند تبالة اند موسيم فرعون حاتياتين بمياساتن يسرايتن بحير دمو ورورو استمو آمين سلام لأماوتيك بسماي هوده دمو مكاك لالو عنجتهن هود اكا سلام تايق قبال جلما كداتن يمتا سوق قدات سحاي كيركوسوي يناتن اسألا براسي لأي دمو عزور اكللون مستعين سلام لهن برتكا بانجتنا بلب مكاك لياليج ان برتهم سلام لالو حسان كيركوسوي لامو اتشوا دمو بغه دمو كزيج زمن مكرا دمو كبزا يأساك يسيت عن سراون دمو تأبك ان آمين سلام لحكيك زنار دمو حيمانوتن تاتقو دمو يجيجي اسكندروسن وروج دمو لكتاكتا وغب سلام تايقبال لتي تو ممهر لباولوس وغن يهونك بالشتو لسان كيركوسوي لنغوس سراويتون دمو لإرنيام دمو منغوني تأبك زند أملاكن مالدو يكرتاونم دمو لمن آمين سلام لاكو ياسيك بتوبينيا انترينيا اجلة تسرى لعبلون لالتغزو چنو چهنا غلبتوچي سلام تاي أكاربالو كيركوسوي كفاتوا يمالك يمرتاويس غاية دمو بدلوان دمو فتسمو يك ريل زند سلا دنجل مريم كرستوسن مالدو سلام لأغاريك يكياف بالنجرا بهنا بسكندروس دمو عدباباي متاسرن لتقبلو اغروتش سلام تيقبل يمنفس قدوس لج يساولنا يكيف وندم دمو كيركوسوي ماهيبروتشين كان تغارا سلقدلاتشونا تقستاتشو عالفا بتبالة بكرستوس في تسفان دمو عغينيو سلام لازميك يسكاي أسأدن يمكران بوتان دمو لرقو تطاطو جينا جفرو جيم فتنية سلام تاكاربالو برهانا نيتاقونا صفك مشرعو كيركوسوي دمو بمدرنا بسماي اني دمو سلا سالو لجوي دمو سلام دمو حازن تابزاد له بلين سلام لكمك قلاتو دمو اند رومان قلات لهونا بمدر دمو لميا قللا بسماي دمو لميا برا ومن دمو سلام تاي قبال حسان كيركوسوي اندو الدركي دمو ارد ربت اندو لبيم دمو بمشاولك يسوستون عقالات ويس اللاسين بركت بنك قرستي سلام لملك اك بوردانو سوا دمو لتتأمك يسلام النا يرك قبات ميرون دمو لتكبا ملك سلام تاي اقربالو كيركوسوي دمو سلستو ديكي دمو اساتون دمو اندو كزك ازون بنقود قواد سألوتهن بمبرك لمن آدمو يمي كتاد تلم يساتون اتوان نبالبال دمو اكازك اسك سلام لآس آت نفسك كهادي مكونن سقهان بغدل دمو بغدل جيزي لغدلات دمو لالچال نفس موتات دمو سلام تاي قبال كيركوسوي يلن كوهن دمو لمن آسمتهم كهولو يلك دمو سي أولن دمو أفراد لهن بوينجيل نورزن دمو بس إركن دمو عدلي سلام لبدن سقاك لعملاك هج بك أنا دمو بإليا السرق لا تصورو لعل سقا سلام تايق قبال لحات يعتنيا يمت مالل يستماري وش دمو استماري كيركوسوي بمسك اللي دمو بتسوى راس بسوى عملاك زند دمو متلالفين استسري اللي بدليلن بي سباتو سبات تقزي دمو أسك أير اللين سلام لهم عميكم عند رهرو كرستوس مقفات لبهن لمياس لكس مكرهاني يبزا مقفات سلام تيك قبال يدستاي كرمت كيركوسوي يلقصوننا يوايتان سو دمو بمهون بأني لاي دمو لسوس تورات يهال يدستا بركتننا دمو ينسو زناب دمو نتبتاب ينتبتاب اللين سلام لنك آدمك يمكراون زينا دمو بمياس دنك قطم
በመስቀሉ በክርስቶስ ደም ለተረጨ ለደም ምንጭ ሰላምታ ይገባል የሰማዕታት ወንድም የሐዋርያት ልጃቸው ቂርቆስ ወይ መታሰቢያ ለሚያደርጉ የመንፈስ ቅዱስ ስጦታ ስጣቸው ከአምላክ ዘንድ ደግሞ የጽድቅን ዋጋ ደግሞ አዘጋጅላቸው ሰላም ለህላዌከ ተሳታውያን በሚሆኑ ሰባቱ ነገደ መካከል ለሆነ አናኗር ሰላምታ ይገባል ቂርቆስ ወይ ቤት ደግሞ በታነጸበት በአንተም አጸደ በሚገደል ቸነፈር ለዘላለሙ እንዳይመጣ በአብና በወልድ መንበር ፊት ደግሞ አማልድ በሰላም መንፈስ ቅዱስ ሰላም እንላለን ለአማረ ቁመናህና መንፈስ ቅዱስ ሰላምታ ሰላም እልሻለሁ ማዓዛው የሚስብ ገነት እየሉጣ ሆይ ዝናብ ደግሞ ከደመና እንደሚፈስ የጡትሽ ወተት ዛሬ በአፌ ውስጥ ደግሞ ይፍሰስ ለ43 መልኮችሽ ለአራቱም ደግሞ ባህሪያዎችሽ ሰላምታ ይገባል የቂርቆስ እናት የከበርሽ የሉጣ ሆይ በከንቱ እንዳልጠፋ ምሕረቱ የበዛ የጽድቅ አምላክ እግዚአብሔርን ስለ እኔ ለምኝልን ይህ የማህሌት ቃል ይህን ድርሳን በእጁ የጻፈውን በአንደበቱ ያነበበው ቃላቶቹንም በእዘነ ስጋ በእዘነ ልቦና የሰማውን የሕፃኑን ቂርቆስ የከበረ ጣቶች በብርሃን ክርስቶስ ሥልጣን ይባርኩት አሜን እነሆ ከገድሉ አውጥቼ ቂርቆስን የእናቱን የኢየሉጣን መልክ አጻፍኩ የሁሉ እመቤት ማርያም ሆይ ባርኪልኝ በምድር የባረክሽው በሰማይ የተባረከ ነውና የቀደሽውም ለዘላለም ይኖራልና መባረክትና ነጎድጓድን የምትይዝ ሆይ እሳቱን ስላቀዘቀዘ ስለ ሕፃኑ ኪዳኔ ከቸነፈር ታደገን ይህች አጸድም ከወራሪ ደግሞ ቸነፈር ታደነን ዘንድ በምስክርነት ደሙ ደግሞ ተማጽነናለ ፊተኛውና ኋለኛው አልፋና ኦሜጋ ሆይ ቂርቆስን በጠራነው ጊዜ በደለኛውን አውሬ አቸንፈው ዘንድ በምስክርነት ደሙ ደግሞ ተማጽነናለ ቤት ከተሰራበት ቸነፈር አይምጣ ብለህ ቃል ገብተህለታልና ከቸነፈር ፍላጻ እንድን ዘንድ አቤቱ ደግፈን ሕፃንና እናቱ ሁለቱንም ገላቸውን ፈጸሙ የጋኑ ድምፅ እንደ ክረምት ነጎድጓድ ነበረ የከበሩ ሰማዓት ግን ሞትን ደግሞ አልፈሩትም የኢየሉጣ ልጅ ብፁ ቂርቆስ ወደ እቶኑ ለመግባት አልፈራም ጌታም ቤትህን በጽኑ እምነት ከሚሰራ ሰው ቸነፈርን አስወግዳለሁ ብሎ የምሕረት ቃል ኪዳን ሰጠው አካለ መጠን ያልደረሰ ቂርቆስ ሆይ ከጓደኛ ከሚናስ ጋር ሰላም እንላለን የዮናስ ቅል በሌሊት በቅላም የዋይ ደሞ ፀሐይ ግለት ደሞ እንደጋረደችው በደመና ረድኤት ዘወትር ጋርደን የቅዱስ ቂርቆስ ኢየሉጣ አምላክ ሆይ እኔንና ይሄንን ቃል የሚሰሙትን ሁሉ ከጥፋት ዘመን ከክፉ ቀን ጠብቀን አድነንም ሰውረን አሜን የካህዲዎች ቁጣ ወደ እቶን ለመግባት ያላስፈራ መልካምና ደም ግባት ያማረ ሕፃን ቂርቆስ ሆይ ሰላም ላንተ ይሁን ታምረ የከንፈሮች ቃል የነገርህም መብዛት የማይፈጸመው የባህር አሸዋና ከሳረው ይልቅ ደግሞ የበዛ ሰላም ላንተ ይሁን ስርህን ደግሞ ከሚያስደንቁ ድረስ ደግሞ በእስክንድሮስ አደባባይ ጫማውን በሬ ያደረክ ከአንገቱም ደግሞ ፍየልን ያወጣ ሆይ ደግሞ ሰላም ላንተ ይሁን ስምህ ያማረ ቂርቆስ ሆይ ውሃ ቀለም ውሃ ቢጻፍ እንኳ ዓለም የማይቻለውን ታምርህን ሰላም ላንተ ይሁን ቂርቆስ ሆይ ጥቂት እጅ መንሻ ስላቀረብኩልህ ፈንታ በደስታ አደባባይ እቆም ዘንድ የመጋደልህን ዋጋ አብዝተህ ስጠኝ ቅዱስ ቂርቆስ ሆይ ሰላም ላንተ ይሁን በቆምክበት ጊዜ በየሰዓቱ በወልድና በእናቱ ፊት የዚህ ምልጃዬ መልእክተኛ ነህ በለኝ ተከዜን ደግሞ የምትታከከል የሰላማችን ወንዝ ቂርቆስ ሆይ የሕዝባችንን ልብ ማጣትና ታስወግድ ዘንድ በየጊዜው ለመባረክና ለማረጋጋትና አሜን የቀረብነውን ጸሎታችን ልመናችን እግዚአብሔር ይቀበልን እንደ ቸርነቱ ነው እንጂ እንደኛ ኃጢአት በዛት እንዳይሆን ሁላችንም በአንድነቱ ነን ቅዱስ የሆነውን ስሙን አባታችን ወይ ንበል አባታችን ወይ በሰማያት የምትኖር ስምህ ይቀደስ መንግስትህ ትምጣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የዕለት እንጀራችንን ስጠን ዛሬ
በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል አቤት ወደ ፈተና አታግባን ከክፉሉ አድነን እንጂ መንግስት ያንተ ናትና ኃይል ክብር ምስጋና ለዘላለም አሜን። በቤታችን ቅድስት ድንግል ማርያም ሆይ በመላኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ሉል እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች ይህንን ፕሮግራም እየተከታተላችሁ ያላችሁ ሁላችሁም ይህንን ድምፅ የምትሰሙ ሼር ላይክ ማድረጋችሁን አትርሱ። ከዚህ በመቀጠል ደግሞ የእናታችን የቅድስት ዮናታንን መልእክት አነባለሁ። እግዚአብሔር ለኔ ማንበብ ጸጋ ስልጣን ይስጠኝ አሜን። ቅዱሳን የሆኑ የእግዚአብሔርን ምስጋና ስለ ኢየሱስ ክርስቶስ አስቀድማለሁ። ዳግመኛም አዲስ የሚሆን የዮናታን ዜና አስከትላለሁ። ስጋና ነፍስን ደግሞ የሚያሰጥም የወዳሴዋ ፍቅር በላይ ደግሞ ፈሷልና ሰላም ለዝክረ ስምኪ ለሰው ሁሉ አፍ እንደማር ላጣፈጠ የስምሽ መታሰቢያ ሰላምታ ይገባል። እናታችን ዮናታ ሆይ ያላንቺ እናት የላቸውምና የዚችን ገዳም ልጆች ደግሞ ከድንግል ማርያም ጋራ በየቀኑ ደግሞ ጎብኝን። ለራስሽ ጸጉርሽና ለሚያበራ የብርሃን አክሊልና ለተቀናጀ የራስሽ ሰላምታ ይገባል። ዮናታ ሆይ ሀብትሽ የምድረን ድሆች ባለጠጋ አደረገ። የረድኤትሽ አውሎ ከሀብቱ ቃል ተነሳ በረታ። ችግረኞችንም ደግሞ እንዳይ ቃል ገባ። ሰላም ለገጽኪ እንደ መስፍን ሙሴ ፊት ደግሞ ብርሃንን ለሚከበው ፊትሽ ሰላምታ ይገባል። ማኅፀንሽ የተባረከ ዮናታ ሆይ ወይን ውዳሴሽን ደግሞ በምንጠጣው ጊዜ ሐዘን ከልባችን ደሞ ይወገድ። ሰላም ለቀራነበቲኪ ለቅንድቦችሽ የመኮንንና የወታደሮቹን ማስፈራራት ደሞ ለአዩም አይኖች ሰላምታ ይገባል። የከበሩ ሴቶች ርብቃና ሳራ አንዳች ወደ ምስክርነት አደባባይ አልሄዱም። የብርሃን ዘውድ ደሞ አልተቀናጁም። ሰላም ለአዛኒኪ የጠላት ምክር ላልሰሙ ደግሞ ጆሮችሽ በመኮንንም እጅ ደግሞ በጥፊ ለተመቱ ጉንጮችሽ ሰላምታ ይገባል። ዮናታ ሆይ ሰማያዊ ሙሽራ ወደ አዳራሽ በገባ ጊዜ ከአምስቱ ደናገል ጋር በውጭ እንዳልቆም ደግሞ ከዘይትሽ ደግሞ ስጪኝ። ሰላም ለአናፊኪ ሽቱ ላሸተቱ አፍንጮችሽ ሞገስም ደግሞ ከእነሱ ደግሞ ለፈሰሱ ከንፈሮች ሰላምታ ይገባል። ዮናታ ሆይ ደግሞ ዳዊት ልጅሽ ቂርቆስ ንጉስ ደምግባትሽን ወዷልና ሐሰተኛ የልብ ጥርጥር ወገንሽን ደግሞ እርሻ ብሎ ተናገረ ወይም ተናገረሽ። ሰላም ለአፉኪ ለመድኃኒታችን ለተገዛ አንደበትሽ ንጽህታቸውም ደግሞ ለሚያመረ ጥርሶችሽ ሰላምታ ይገባል። ዮናታ ሆይ እንደ ተጋዳይ አርሳኒ ዝም አላልሁም፣ እንደ ጳውሎስም የገዥ የአብን ሕግ አልተናገርኩምና መጋደልሽ የልቦናን ተስፋ ይሁነኝ አሜን። ሰላም ለልሳኒኪ ለምላስሽና ለሚሰማው ስማት ጣፋጭ ለሆነ ቃልሽ ሰላምታ ይገባል። በሚያስፈራ የፍርድ ቀን ጻድቃን በገድል ሰማዕታት በደም ተስፋ ሲያደርጉ ደግሞ ዮናታ ሆይ እኔም ፍጹም በሆነ ቃል ኪዳንሽ ተስፋ አደርጋለሁ። ሰላም ለእስትንፋስኪ ለትንፋሽሽ ጣፋጭና መራራ ለሚለይ ደግሞ ድንቅ ጉሮሮሽም ሰላምታ ይገባል። ዮናታ ሆይ ወደ ሰማያዊ ሀገር ምሪ ደግሞ የጸጋና የክብርሽ ብርሃን ደግሞ ካልመራኝ እንደ ሙሽራማ አብርሃም ምግባር ደግሞ የለኝም። ሰላም ለክሳዲኪ ሰይፍ ማርዳ ላሰረው አንገትሽ በአንገትሽ ደም ለተነከረ ትከሻሽም ሰላምታ ይገባል። ዮናታ ሆይ ጽድቅሽ በሁሉ ዘንድ ደግሞ ታወቀ፣ በስምንተኛው ሺህ ዘመን ቸር አልቋልና መሳለቂያ እንዳልሆን ከጠላቶች ደግሞ ታደጊኝ። ሰላም ለህጽን ለዘባንኪ ለጀርባሽ የእውቀትና ደግሞ የጥበብ ማረፊያ ለሆነ መዝገብ ደረትሽ ሰላምታ ይገባል። ዮናታ ሆይ ህዝብ ልጆችሽን ደግሞ መመዝገብ ትወጃለሽ። በቀረበ ዘመንም ቤትን ደግሞ መተው የለብሽምና በእርግብ ደግሞ እንመስልሻለን። ሰላም ለህጽንኪ የህፃን ደግሞ ቂርቆስ መቀመጫ ለሆነ እቅፍሽ ለታሰሩ እጆችሽም ደግሞ ሰላምታ ይገባል። ሰላምሽን ለጠራ
جگرنیا دمو ایالوت آمد انجیا دمو ایالوت آمد تگی ایالوت آمد و نلبس نشنا سلام لمزارا ایکی بره راه نبیک ارتاک آلو و لوروچوشنا لکن دی سلام تا جبال ایالوت آهوی دمو و انجلس ارکشن ایاس هسبش دمو بسک این نبگر لزمن بزوچن ولر کن گرگن دمو اند ایالوت آیالش آل ولر کم تلالش سلام لامتعتیکی بمل جاننا بس الوتك جيدا مو لتهزارا قودا مو كندشننا مدافش سلام تاك قبال يولو تاويدا مو يمياس فراساتن مفراتش دمو عيدنك بيتروسن قوادا مو يان دي تسيتك آل بسماك جيدا مو اسات سايدا مو فراتي ازو سلام لاس بيكي لاس سروت عطو جشننا البن نرسولايدا مو لالو تفروتش سلام ملالو يهك زيافير ماداريا يتمرش دمو يلو تاويدا مو يتالاتو جشن هكت وافكر بيتشن دمو ماتفات اي چلم سلام لات لاتا بيكي اندهولت يتن چل دمو قلقلوش دمو لحونو تطو جش بميا برا دمو يورك حمل مال لاجيت وغن جو سلام تاك قبال يلو تاوي یونگیلی جوش دمو یالوت آن هایالی که ارقاصل که اینجا گارا سالو اینجا دمو ماشین نفیم میچلی ال میلالو سلام لس لکارسکی لهودش ناندو و ها موسی دمو لب ل میرا رالب سی سلام تا جبل ناتاچن یالوت آهی به مکران نبلک سو زمان دمو نو رگمن دمو اندو ها اند لکات استماری لجش ود اینجا دمو لکی سلام ل آم ماوتی کی مکرایم قبل از زن آدمو لسهم آدمو کلا لیتشن نه یهات آن حس آدمو لشن نه لینا سلام تای قبل سلام لهن برتی کیم بازن دمو یه متراجی یلوت آوید دمو کمیرادان لجش گارا به موتی ساعت نیل یان گزید دمو عینی آنچنی عال نه سلام لهن برتی کی بازن لثه قدرت آدمو انجتش کمو کاو چاوی آکال یلک لکبر او هدیش دمو سلام تا جبل و دسمایت دمو هاگر دمو یجباش یلوت آهی یا کبرش دمو یا کبرال نه یا واردشم یواردال سلام ل هاکیم یبر تو فادمو بر رسولای دمو لال آن ورت سلام تا جبل یتبارک مهاس انش دمو سلامی هون دمو باند باند نت آچو دمو مستمو کرکر اندایون دمو بیک آنو یک اربای وده هون لش دمو لمنیلن سلام لابراکی کی نز هن نا لتاتا کو گفش اندم سو سولس آنو چونو چشم سلام تا جبل یلو تا هوی کفیال شنش نا یلو تا هوی انددم منانش هن نا بلی جوات اصفا اندا در رگچ با ولدتشو لجيش دمو لإلنا تسفال تادرگي كباشال سلام لسكوناكي لقلوبت وچش نادمو كناعات نادمو اسفرينت بتملا كهادي مكونن في دمو لقومو اگروچ سلام تاي كبال عرسيما دو كاموان بحايل لاو اطوا يميت اللات النقوس انداتش نفتش ويالو طهوا عانچم دمو سيطان ناج عشن نفشو سلام لکومی کی ونگلای تعدادش وست دم ولت ملال لسولت رکزش ندم وست غرش سلام تای جبل اسم عادات ناتچو یلوت آهی دم و گش دم و کفترات طلی یلک دم و ببزگ زی دم و سیت وچ براساتش لی دم و تکمت آلو ونگلای تعدادش وست دم ولت ملال لسولت رکزش نوست غرش سلام تای جبل اسم عادات ناتچو یلوت آهی دم و گش کفترات طلی یلک ببزگ زی سیت وچ براساتش لی دم و تکمت آلو زن بابا لمی مثل دم و کمانش دم و لمل کوچشم هلوت اگه تسان لیدم و سلام تای جبالی یلوت آهی دم و مثل وقت دم و توی زدم و درش دم و یویفته لیجین دم و بس آتن دم ولت فتصم یال فکر آدم و تصورات موتن دم و تقبلش سلام لس آت نفسی کیم که که هدی مکنن سیف دم و لنفسش دم و مدراویه سگدم و آنکس دم و موت آت دم و سلام تای جبال بچینیا الیاس دمو دگنت دمو سارگ دمو لیلیاس به اتف دمو اندس او یلو تاوی دمو اگاشن بلایت چلی دمو تفسس افسشی یم نت مودای دمو نت اچن یلو تاوی دمو اندش تو یم لمی مارک دمو بد نس اگا سلام تایک قبل انده تمرد الیجس سارگلام بیون اندانیم دمو یت قفر مک عبر بینور دمو انی بدلین یا یس اگاشن دمو سفرا علاو کتم لاب مسکانه جبل لول مسکانه جبل لنفس کرد مسکانه جبل یهین مسکانه لمن نگر آن نکات تو نیال نه
አቤቱ የተመረጠች ኢየሉጣ ጋራ ዋጋን ልካፈል ለሚያገለግል ዋጋ ይገባልና እናቴ ኢየሉጣ ሆይ ሰላም ላንቺ ሁን ኢየሉጣ ወዳጄ ኢየሉጣ አረጋጊ የወለድሽ ደሞ ህፃን ደሞ አባት ሆነሽ ደሞ ሃይማኖትን ህግ ደሞ አስተምረሽ ሰላም ላንቺ ሁን ኢየሉጣ ሆይ ደሞ ሰላም ላንቺ ያለነ የደከመች ማርታ ያልደከመች ማርያም ልጆቿንም ደሞ ለሰማት የሰጠች ሶፊያ ካንቺ ጋራ ደሞ አይተካከሉም እናታችን ኢየሉጣ ደሞ ሰላም ላንቺ ሁኑ የሰማይ ደሞ መላእክት ከታናሽነትሽ ጀምሮ የተባረክሽ ነሽ ልጅሽም ደሞ የተባረከ ነው ይሉሻል ኢየሉጣ ሆይ ደሞ ኃጢያተኛ ደሞ አገልጋይሽን ለመርዳት ድረሽ ሰላም ኢየሉጣ ሆይ ደሞ ትጊ ጣላቴ ደሞ ጥርሶቹን ደሞ ሲያፋጭ ከእኔ አትራቂ ከልጅሽ ጋራ ደሞ በብዙ ዘለፋ በአደባባይ ቆምሽ ኤልሳቤጥ ግን ደሞ ልጇን ደሞ እቅፍ በዚህ ደሞ በርሃ ተሸሸገች ኢየሉጣ ሆይ ሰላም ላንቺ ሆን ደሞ ፍርድን በማሰብ ሰላምን ትፈራለህ ታዝናለህ ከአምላክ ኪዳን ደሞ የተቀበልሁትን ደሞ አንተን አማልድ ዘንድ አይደለምን በይኝ አሜን ያቀረብነው ጸሎታችን ልመናችን እግዚአብሔር ይቀበል እንደ ቸርነቱ ነው እንጂ እንደኛ ኃጢያት ብዛት አይሁን ማህበራችን ያጽናንልን ሀገራችንን ሰላሙን ይመልስልን ለታመሙት ፈውስ ለታሰሩት መፈታትን እግዚአብሔር ይልክ ዘንድ በአንድነቱን እንቅዱስ የሆነውን ስሙን አባታችን ወይ ንበል አባታችን ወይ በሰማያት የምትኖር ስምህ ይቀደስ መንግስትህ ትምጣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የዕለት እንጀራችንን ስጠን ዛሬ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስትህ ያንተ ናት ኃይል ክብር ምስጋና ለዘላለም አሜን እመቤታችን ቅድስት ድንግል ማርያም ሆይ በመላኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን በሐሳብሽ ድንግል ነሽ በስጋሽም ድንግል ነሽ የአሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል ሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ የማኅፀንሽ ፍሬ የተባረከ ነው ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያሰብን ዘለ ዘላለሙ አሜን ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች የቅዱሳን ዝክር ቤተሰብ ይሆናችሁ ይህንን ምስል ሼር ላይክ በማድረግ ለምእመናን ታደርሱ ዘንድ በክርስቶስም ሁላችሁንም እጠይቃለሁ ከዚህ በመቀጠል ደግሞ ስንክሳር ዘነሐሴ 15 ቀን የሚነበበውን በቅድስት ሥላሴ ስም አነባለሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ነሐሴ 15 በዚህ ቀን የመኮንን ረባኖስ ልጅ ቅድስት ክርስቲና በሰማዕትነት ሞተች አባቷ ጣዖታትን የሚያመልክ ነው እርሷም አባቷ እንደ አስተማራት ታጥናቸው ነበረ በአንዲት ዕለትም አስባ ተመራመረች በልቧም እግዚአብሔርን መፍራትን አደረገች ተነሳስታም ፊቷን ወደ ምስራቅ መልሳ ቆመች የምትጓዝበትን የሕይወትን መንገድ ይመራት ዘንድ ጸልየች መንፈስ ቅዱስንም የአንድነቱን ሶስትነቱን ገለጠላት አባቷን በመጣ ጊዜ ልጄ እንዴት አለሽ አላት በክብር ባለቤት በክርስቶስ ሕይወት አለሁ አለች አባቷም ሰምቶ ደነገጠ ልብሽን ምን ለወጠው አላት እርሷም ከሰማይ አምላክ ተማርኩ አለችው እንደዚህም በኋላ አባቷ እያዘነ ሄደ እርሷም ተነስታ ወደ እግዚአብሔር ጸልየች ያን ጊዜ የእግዚአብሔር መልአክ መጥቶ እንዲህ አላት በርቺ ከሶስት መኳንንት ተሰቃይ ዘንድ አለሽ አላኝ በሆነ በጌታ በኢየሱስ ክርስቶስ መስቀል አተማተ ሰማያዊ ህብስትንም ሰጣት ከዚህ በኋላ ተነስታ ጣዖታቱ ወዳሉበት ወደ ገበታ ቀጠቀጠቻቸው አባቷ አይቶ እጅግ ተቆጣ ልጁንም ይገርፏት ዘንድ አዘዘ በስጋውም ስለ ደም ፈንታ ማር ወጣ ሁለተኛም በብረት አልጋ ላይ አስተኝተው ከበታቹ እሳትን እንዲያነዱ አዘዘ እርሷም የነካት የለም ግን ካረማዋን ብዙዎች አቃጠለ ዳግመኛ በታንኳ አድርገው ወደ ባህር ይጥሏት ዘንድ አዘዘ በጸለየች ጊዜ የክብር ባለቤት ጌታችን ኢየሱስ ክርስቶስ ከመላእክት ጋር መጥቶ ራሱ አጠመቃት ሚካኤል በእሳት ጉጠት የክብር ባለቤት የሆነ የክርስቶስን ስጋ ደም አቀበላት ከጣውታት እድፍም አነጻት በዚያች ሌሊት አባቷ ርባኖስ ሞተ ስሙ ዲዮስ የሚባል ሌላ መኮንን መጣ ቅድስት ክርስቲናን አምጥተው ራቁቷን ሰቅለው ከበታች እሳትን እንዲያነዱ አዘዘ ሴቶችም ራቁቷን አይተው መኮንኑ ረገሙት እነርሱም በሰይፍ አስቆረጣቸው እርሷን ግን ምንም አልነካተም ህዝቡም ይህንን ተአምር አይተው የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ 30012 ሰዎችን አምነው በሰማዕት ሞቱ ከሃዲ መኮንን ዲዮስን በድንገት ሞተ
سوستنيا مكونن متا يكبرت كريستيانم يزو لا عمالك تتسوازن دا عبا بلات ارسوا من ديالكي انتن عمالك توچي لزلان ودميت افاي غهنم سات توردال لاچو اجيگم تقوتتو وده سات من دجاوست اندج امروات عززمن منكاتي لم ዳግመኛም ለአራዊት ይጥሏት ዘንድ አዘዞ እነርሱም የግሯን ትቢያ ላሱ እባቦችን የሚያጠምደውን ነኩሰትና ወዲያውኑ ደግሞ ሞተ። ሁለተኛም ምላሷንና ጡቷን ቆረጡ። የምላሷንም ቁራጭ አንስታ ከመኮንኑ አይን ላይ ጣለችውና አይኖቹ አሳወረች። ቁጣውንም ተመልቶ ለእባቦች እንዲጥሏት አዘዘ። አንዲቷ እባብ ልቧን ነደፈቻት፣ አንዲቷ ደግሞ ጎኗን። እንዲሁም የመስከረነቷን ተጋሎ ፈጸመች። ነፍሷንም አሳልፋ የድላክሌልም ተቀናጀች። ለእግዚአብሔር ምስጋና ይሁን። እኛንም በጸሎቷ ይማረን። በረከቷ ከነና ከናንተ ከሁላችን ህዝበ ክርስቲያን ጋር ጸንቶ ለዘላለም ይኑር አሜን። በዚች ቀን የአንድ ክርስቲያናዊ ባለ ጸጋ ሰው ልጅ ቅድስት እንባመሪና አረፈች። የዚች ቅድስት እናቷ ማርያም ይባላል። ህፃንም ሆና ሳለች እናቷ ሞተች። አባቷም አደጋ ካለ መጠነ እስከምታደርስ መልካም ትምህርትን እያስተማረ አሳደጋት። አባቷም እሷን አግብቶ ከእርሱ ወደ አንድ ገዳም ሄዶ ይመነኩስ ዘንድ ወደደ። እርሷም አባቷን ያንተንም ነፍስ አደነ የኔንም ነፍስ ታጠፋለን አለችው። እርሱም ስለ አንቺ እንዴት አደርጋለሁ? የገዳሙ ውስጥ ሴትን አይቀበሉምና አላት። እርሷም እንዲህ አለችው፣ አባቴ ሆይ የሴቶች ልብስ ከላይ አስወግደ የወንዶች ልብስ አልበሰኝና ከአንተ ጋር ውሰደኝ። የልቧንም ጽናት አይቶ የወንድ ልብስን አልብሶ ከእርሱ ጋር ወሰዳት። የቀድሞ ስሟ መሪና ነበረ፣ እርሷ ግን ስሟን ለውጦ እንባሪምና ብሎ ጠራት። ገንዘቡን ሁሉ ለድሆችና ለጦማዳሪዎች በተነ። ልጁንም በወንድ ስም እየጠራ ከእርሱ ጋር ወሰዳት። ወደ አንድ የመነኮሳት ገዳም ደርሰው በዚያ እየተጋደሉ ኖሩ። ከዚህ በኋላ አባቷ ታመመ። ለሞትን በቀረበ ጊዜ አበምኔቱን ጠርቶ እርሷን ልጁን አደራ ሰጠው። ስለ ገዳም አገልግሎቱ ከገዳም እንዳትወጣ። ከዚህም በኋላ አረፈና ቀበሩት። የከበረች እንማርያምን እንባ መሪምና ከአባቷ ተለይታ ብቻዋን ቀረች። በጾም በጸሎት በስግደት ከቀድሞ እጥፍ አድርጋ ተጋድሏን ጀመረች። ከዚህ በኋላ የገዳሙ መነኮሳት ወጣት መነኮስ ከእኛ ጋር የገዳሙ አገልግሎት ለምን አይወጣም ብሎ ተቃውሟት፣ እንዲህም አበኔቱን ባስጨነቋት ጊዜ ከእርሷ ጋር ሰደዳት። ለመነኮሳቱም ቀለብም የሚሆን የገዳሙን እህል የሚሰበስቡ አንድ ሰው አለ። መነኮሳትም ወጡ ጊዜ ከእርሱ ዘንድ አድርገው እህላቸውን ይጩንና የእንግዳ መቀበያ ቤትም አለው፣ በዚያም ያድራሉ። በዚች ዕለት ከጎረቤቱ አንድ ጎልማሳ ሰው መጥቶ በዚያ ሰው ቤት አድሮ የልጁን ድንግልና አጠፋ። እንደዚህ ማላባትሽ ማን ደፈረሽ ብሎ ጠየቀሽ እንደሆነ አንበምሪና የሚሉት ወጣት መነኩሴ ደፈረኝ በይው። በጸነሰች ጊዜ አባቷ አወቀ ማን ነው የደፈረሽ ብሎ ጠየቃት። እርሷም እንዲህ ብላ መለሰችለት፣ አባ እንባ መሪንና የሚሉት ወጣት መነኩሴ ደፈረኝ። ያን ጊዜ ተነስቶ ወደዚያ ገዳም ሄዶ መነኮሳቱን ይረግማቸው ጀመረ። አበምኔቱም ሰምቶ ወጣና መነኮሳቱን ለምን ትረግማቸዋለ? እግዚአብሔር አትፈራውንም አለው። እርሱም በልጁ ላይ የሆነውን ነገር እንዲህም አለ፣ አባ እንባረምን የሚሉት ወጣት መነኮሴ የልጄን ድንግልና ስለደፈረ ነው አለው። አበምኔቱም በሰማ ጊዜ እውነት መሰለውና እጅግ አዘነ። ሰውየውንም እንዲህ ብሎ ለመነው፣ በአንድ ሰው በደል ንጹሐን የሆኑ መነኮሳት በሕዝባውያን ፊት ታዋርዳቸው የሆንን ነገር ሰወረ። ከዚህ በኋላ ቅድስት እንባመሪና ጠርቶ ይገሰጻትና ይረግማት ጀመረ። እርሷም ስለምን እንደሚረግማት አላወቀችም ነበረ። በአወቀች ጊዜ ከእግሩ በታች ወድቃ እኔ ወጣት ነኝና በደሌን ይቅር በለኝ ብላ ለመነችው። እርሱም እጅግ ተቆጥቶ ከገዳሙ አባረራት። እርሷም ከገዳሙ ወጭ ሆና እየተጋደለች ኖረች። ያችም ልጅ በወለደች ጊዜ የልጅቷ አባት ሕፃኑን አምጥቶ ለቅድስት እንባ መሪና ሰጣት። በእርሷ እግዚአብሔር እያመሰገነች ተቀበለችው። በላሞችና በበጎች ጠበቃቸውን ዘንድ ለሕፃኑ ወተት እየለመነች መዞርን ጀመረች። እንደዚሁም አድርጋ ሕፃኑን አሳደገችው። ከሶስት ዓመት በኋላ መነኮሳቱ ተሰብስቦ አበምኔቱም ለመኑት። አባ እንባ መሪንን ይቅርታ አደረጉለት፣ ወደ ገዳም ይመልሰው ዘንድ እርሱም ለመናቸው።
تقبلو كمنكو ساتو غاراك الاك الاتي هننم كبادك انونا كسطات بوحالانو كزي بوحالا چنك ايهونا سراوچن تسارا جمرة جمنكو ساتو نبيتو چن ارغا تشكما وسدا كقدامو وچ تلوالي چوهونم قدتا تاتتا چواليش مقباچون تازگا جاليش يام حسان عدقه بيت كريستيانم تمر تمرو منكو سا عربا عمتم سيفتم سوستقنو چن يهال تاما بسلام عرفة چه دولنم دولو منكو ساتو هلو تسبسبو ليغنزوم غبتو لبسوچوان بغلطو گزي ارسوا سيت اندهونچ اگينتاوات دنگتو مرير نوان علقسو ابمنيتو بام በመጣ ጊዜ ያለ በደሏ ከባድ ንስሐ ቀኖናን ስለሰጣተና በእርሷ ላይ ስለአደረገው ተክሳጽ መሪረ ንባን አለቀሰ ከዚህ በኋላ መልእክተኞች ልኮ የዚችን ያሰተኛ ልጅ አባቷን አስመጥቶ ንባ መሪን ሴት እንደሆነች ነገረው ከዚህ በኋላ በደኗን ተሸከመው ይቀር ይበለን የሚል ቃል ከባድና እስከሰሙ ድረስ አቤቱ ክርስቶስ ማረን ይያሉ ጸልዩ ከዚህ በኋላ በዝማሬና በማህሌት ከብዙ ልቅሶ ጋራ ገነዟት ከስጋዋም ተባርከው ቀበሯት እነሆ እግዚአብሔር ክፉ ሰይጣን አዟት ያችን አሰተኛ ሴት ልጅና ድንግልናዋን የደፈረውን ጎልማሳ ያዘችው እያጎተተም ያሰቃያት ይቀጣቸውም ጀመረ ወደ ቅድስት እንባበሬና መቃብር ሄደው ኃጢአታቸውን በሕዝቡ ሁሉ ፊት እስከሚያምኑ እጅግ አሰቃያቸው ከመቃብሯም ቁጥር የሌላቸው ድንቆሮች ተአምራቶች ተገለጡ ለእግዚአብሔር ምስጋናውን ለእኛም ጸሎቱ ይማረን በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን በዚች ዕለት በንጉስ ዳሲዮስ ቄሳር ዘመን ቅዱስ ለውርኒዮስ በሰማዕት ሞተ ይህም ቅዱስ በሃይማኖት የጸና ነው የክብር ባለቤት ስለሆነ ስለ ክርስቶስ ሃይማኖት ሊቀ ዲቁና ተሾሞ የሊቀ ጵጵስናንም ገንዘብ ይጠብቅ ነበር ንጉስ ስለ እርሱ ሰምቶ አምጥተው ከወይኒ ቤትም እንዲያስገቡት አዘዘ ባስገቡትም ጊዜ በዚያም እጉር ሰውን አገኘና አይኖቹን የሚገልጡ ዘንድ በያው እግዚአብሔር ልጅ አምነ በስሙ ተጠመቃለህን አለው እጉሩንም አሁን ጌታ ያለ ያን ጊዜም በኋላ ጸለዩ በአቦል በንፈስ ቅዱስም አጠመቀው ያን ጊዜ አይኖቹ ተገለጡ እንዲህም ብሎ ጮኸ በአገልጋይ ለወርኒዮስ ጸሎት አይኖች የገለጠ የክብር ባለቤት ጌታ ኢየሱስ ክርስቶስ ይክበር ይመስገን ብሎ ጮኸ ይህንን ድንቅ ተአምር ብዙዎች አመኑ ንጉስም በሰማ ጊዜ የከበረ ለወርኒዮስን ወደ እርሱ ያቀርቡት ዘንድ አዘዘ በአቀረቡትም ጊዜ ለአማልክት እንዲሰዋ አገባብም እንቢ ባለው ጊዜ ጥርሶቹን በድንጋይ ሰበሩ ልብሶቹንም ገፈው በብረት አልጋ ላይ አስተኝተው ስጋው እስከሚቀልጥ ከበታቹ እሳትን አነደዱ እርሱም ነፍሱን እስካሳለፈ ድረስ ወደ ፈጣሪው ይጸልይ ነበር መላእክትም ሃሌሉያ እያሉ ተቀበለው ወደ ኢየሩሳሌም ሰማያት አስገቡት ለእግዚአብሔር ምስጋና ይሁንኛንም በጸሎቱ ይማረን በረከቱ ከኔና ከናንተ ከሁላችን ሕዝበ ክርስቲያን ያለ ጸንቶ ለዘላለም ይኑር አሜን በዚች ቀን አምላክን ስለወለደች እመቤታችን ድንግል ማርያም ስጋዋን ስለመገነዝ የሐዋርያትን ስብሰባ ሆነ ጸሎትና በረከቷ የሐዋርያቱ በረከት በእኔም በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለም ይኑር አሜን ለሀገራችንም ሰላሙን ፍቅሩን አንድነቱን ይላክልን ለታመሙትን ፈውስ ለታሰሩት መፈታትን እግዚአብሔር ይልክልን ዘንድ የአምላክ በጎ ፈቃድ ይሁን ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ እግዚአብሔር ይቀበለን እንዲህም ብለን ቅዱስ ልጅ እንዳስተማረን ጠራሃለን አባታችን ሆይ በሰማያት የምትኖር ስምህ ይቀደስ መንግስትህ ትምጣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የዕለት እንጀራችንን ስጠን ዛሬ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስትህ ያንተ ናትና ኃይል ክብር ምስጋና ለዘላለሙ አሜን እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን በሐሳብሽ ድንግል ነሽ በስጋሽም ድንግል ነሽ አሸናፊ እግዚአብሔር ናቱ ሰላምታ ላንቺ ይገባሻል ለሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ የማኅፀንሽ ፍሬ የተባረከ ነው ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ ልዑል እግዚአብሔር ከአንቺ ጋር ነውና ተወደዶ ልጅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘለ ዘላለሙ አሜን ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን የተወደዳችሁና የተከበራችሁ የቅዱሳን ዝክር ተከታታዮች ይህን ምስል የምትከታተሉ ሁላችሁም ሼር ላይክ በማድረግ ለምእመናን እንድታደርሱልን በስላሴ ስም ጠይቃችኋለሁ እንደዚሁም ደግሞ እግዚአብሔር ያደረገላችሁን ነገር ለመመስከር ለምትፈልጉ በስልክ ቁጥሬ 0041779774632 በዋትስአፕ ሪከርድ አርጋችሁ ብትልኩልኝ ሁሌም እዚህ እንደማቀርበው አቀርብላችኋለሁ ከምንም በላይ አገልግሎታችን እንድትደግፉልን በስላሴ ስም እንጠይቃለን የነገረን የመከረን እግዚአብሔር ከምስጋና ይድረሰው የነገሰው ይበለን